ውድ ኢትዮጵያውያን የቶፕ ሚዲያ ቤተሰቦች የለቱን አጭር መረጃ እየቀረብ ያለው ኤፍሬም ሳሙኤል ነኝ። አብረን እንቆይ። በአጣዬ አካባቢ ያለው የጸጥታ ችግር መፍትሄ እንዲያገኝ ነዋሪዎች ጠየቁ። በሰሜን ሸዋ ዞን አጣዬ አካባቢ ያለው የጸጥታ ችግር መፍትሄ እንዲያገኝ ነዋሪዎች እየጠየቁ ነው። በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ከትላንትና ቀን 9 ሰዓት ገደማ ጀምሮ ግጭት መቀስቀሱንና ነዋሪዎችና በወረዳው ከፍተኛ መንግስት የሥራ ኃላፊዎች አቶ ሰለሞን አልታዬ ለአማራ ድምጽ ተናግረዋል። በጸጥታ ችግሩም የሰው ህይወት ማለፍና በንብረት ላይም ጉዳት መድረሱን አስተውቋል። ሐላፊው እንደተናገሩት ትላንት ቀን 9 ሰዓት የጀመረው ከፍተኛ ተኩስ እስከ ምሽቱ 3 ሰዓት ድረስ ቀጥሎ ከባድ ዝናብ በመጣሉ ምክንያት ተቋርጦ ነበር። ነገር ግን ዛሬ መጋቢት 29 2011 ዓ.ም ንጋት 11 ሰዓት ከ40 አካባቢ እንደገና ተቀስቅሷል። ድርጊቱም በከባድ መሳሪያና በቦምብ የታገዘ ነው ያሉት አቶ ሰለሞን የታጠቁ ቡድኖች በከተማዋና በነዋሪዎች ላይ ጥቃት እያደረሱ መሆኑን ነው የተናገሩት። ካራቆሬ፣ ቆሬሜዳ፣ ሆራ፣ ካራ ለጎማ፣ ላላና የላይኛው አጣያ አካባቢ ከፍተኛ የቶክስ ድምጽ እየተሰማ መሆኑን አቶ ሰለሞን ለአማራ ድምጽ የተናገሩት። የአካባቢው ነዋሪዎችም በጉዳዩ ስጋት ውስጥ መሆናቸውን ነው የተናገሩት። ችግሩ ወደ ማጀት የመዛመቱንም ነዋሪዎች ተናግረዋል። በአካባቢው ባለው የጸጥታ ችግር ሰዎች መሞታቸውን የገለጹት አቶ ሰለሞን የሟቾችን ቁጥር በትክክል ለማወቅ ሁኔታው አስቻይ አይደለም፣ መንገዶችም ተዘግተዋል ነው ያሉት። በተደራጁና ስልጠና በወሰዱ ቡድኖች እንደተፈጠረ በተገለጸው ግጭት ከዚህ የከፋ ጉዳት ሳይደርስ የክልሉ መንግስትና የመከላከያ ሰራዊት ፈጣን ምላሽ እንዲሰጡም አቶ ሰለሞን አሳስበዋል። ከቦታው ለአማራ ድምጽ ስልክ የደወሉት ነዋሪዎች ሁኔታው በጣም አሳሳቢ ነው፣ መከላከያ ገብቶ ማረጋጋት አለበት፣ የተደራጁት ቡድኖች ወደ ነዋሪዎች ቤቶችና ቤተ እምነቶች እየተኮሱ ቦምብም እየወረወሩ ነው፣ በተለይ ቅዳሜ ገበያ አካባቢ ከባድ ጉዳት እየደረሰ ነው ብለዋል። በአካባቢው የሀገር መከላከያ ሰራዊት መኖሩን የጠቆሙት ነዋሪዎች ትዕዛዝ አልተሰጠኝም በሚል በሚፈለገው ልክ እያገዛቸው አለመሆኑን ነው የተናገሩት። የአማራ ክልል የሰላምና ደህንነት ግንባታ ሚኒስቴር ቢሮ ኃላፊ አቶ ገደቤ ኃይሉ ተደራጅቶ ወደ ንጹሃን ላይ እየተኮሰና ጥቃት እያደረሰ ያለው ቡድን እንቅስቃሴ በማጥናት እርምጃ እንወስዳለን ብለዋል። ደዌ ሐረዋ ላይ የነበረውን እንቅስቃሴ ሲቆጣጠሩት፣ አሁን ደግሞ አጣዬ አካባቢው ላይ ችግር መፍጠሩን ነው የተናገሩት። ከመከላከያ ትዕዛዝ እንዲሰጥና አካባቢውን በማረጋጋት ሥራ እንዲሰማራ ለማድረግ ከመከላከያ አመራሮች ጋር እየተነጋገር ነው ብለዋል አቶ ገደቤ። አሁን በአካባቢው የሚገኘው የመከላከያ ኃይልም ካለው የጸጥታ ችግር አሳሳቢነት ጋር ተመጣጣኝ አለመሆኑን እና ቁጥሩ እንዲጨምር በመነጋገር ላይ መሆናቸውን ነው የተናገሩት። እንግዲህ ውድ ኢትዮጵያውያን በአጣዬ አካባቢ ያለው የጸጥታ ችግር መፍትሄ እንዲያገኝ ነዋሪዎች እየጠየቁ ይገኛሉ። በጣም የሚያሳዝነውና የሚገርመው ደግሞ መከላከያ ሰራዊት እዛው ቦታው ላይ ተገኝቶ ትዕዛዝ አልተሰጠኝም በማለት ንጹሃን ዜጎችን ሲገደሉና ንጹሃን ቤቶቻቸው ሲቃጠል ዝም ብሎ ማየት በጣም እጅግ አሳሳቢ ጉዳይ ነው። የሀገራችን ጉዳይ ወዴት እየሄደ እንደሆነ በጣም የሚገርም ነገር ነው። በተደራጁና ስልጠና በወሰዱ ቡድኖች እንደተፈጠረ የሚነገረው ግጭት ከዚህ የከፋ ጉዳት ሳያደርስ የክልሉ መንግስትና የመከላከያ ሰራዊት ፈጣን ምላሽ እንዲሰጥ የአካባቢ ነዋሪዎችም እያሳሰቡ ይገኛሉ። ከቦታው ስልክ የደወሉ ነዋሪዎችም ሁኔታው በጣም አሳሳቢ እና መከላከያ ገብቶ ማረጋጋት አለበት እያሉ ነው። የተደራጁ ቡድኖች ወደ ነዋሪዎች ቤቶችና ቤተ እምነቶች እየተኮሱ ቦምብም እየወረወሩ ነው ተብሏል። በተለይ ቅዳሜ ገበያ አካባቢ ከባድ ጉዳት እየደረሰ ነው ተብሏል። ይህንን የተደራጀ ጥቃት እያደረሰ ያለው እንግዲህ ይሄ በዚህ በአማራ ክልል አካባቢ የሚንቀሳቀሰው የኦነግ ቡድን ነውም ተብሏል። እንግዲህ ውድ ኢትዮጵያውያን ይሄ እጅግ በጣም የሚያሳዝን ነገር ነው። በአጣዬ አካባቢ ያለው የመከላከያ ሰራዊት የተደራጁ የኦነግ ቡድኖች ላይ ከበላይ ትዕዛዝ ካልተሰጠኝ እርምጃ አልወስድም ማለቱን ተከትሎ የአማራ ክልል ለሰላምና ደህንነት ግንባታ ምክትል ቢሮ ኃላፊ አቶ ገደቤ ኃይሉ ተደራጅቶ ወደ ንጹሃን ላይ እየተኮሰና ጥቃት እያደረሰ ያለውን ቡድን ላይ እንቅስቃሴ በማጥናት
እርምጃ እንወስዳለን ብለዋል። ደዌ ሐረዋ ላይ የነበረውን እንቅስቃሴ ሲቆጣጠሩት አሁን ደግሞ አጣዬና አካባቢው ላይ ችግር መፍጠሩንም ነው የአማራ ክልል የሰላምና ደህንነት ግንባታ ምክትል ቢሮ ኃላፊ የተናገሩት። እንግዲህ ውድ ኢትዮጵያውያን ይሄ በጣም ችላ ተብሎ መታየት የለበትም። የአማራ ክልል በራሱ እርምጃ መውሰድ ይኖርበታል። የአማራ ክልል እንግዲህ አስቸኳይ እርምጃ መውሰድ ይጠበቅበታል። አጣዬና አካባቢው በዚህ ሰዓት በቶክስ እየተናወጠች ነው። እንግዲህ እኚህ ባለስልጣን ከመከላከያ ትዕዛዝ እንዲሰጥና አካባቢውን በማረጋጋት ስራ እንዲሰማራ ለማድረግ ከመከላከያ አመራሮች ጋር እየተነጋገሩ መሆኑንም ገልጸዋል። አሁን በአካባቢ የሚገኘው የመከላከያ ኃይልም ካለው የጸጥታ ችግር አሳሰቢነት ጋር ተመጣጣኝ አለመሆኑና ቁጥሩ እንዲጨመርም በመነጋገር ላይ መሆናቸው ነው የተናገሩት። በጣም የሚገርም ነገር ነው ያለው የመከላከያ ሰራዊት እንኳን እየተተኮሰ እንደዚህ ለሊቱ ሙሉ የቶክስ ልውውጥ እየተደረገና ቦምብ እየተወረወረ እያየ ከላይ ትዕዛዝ አልተሰጠኝም ብሎ ንጹሃን ሲሞቱ መመልከት በጣም የሚያሳዝን ነገር ነው። እኚህ ባለስልጣን እንደተጠቀሱት እንግዲህ በአካባቢው ላይ ያለው የመከላከያ ሰራዊት ራሱ ቁጥሩ አነስተኛ በመሆኑ ችግሩ ደግሞ ከፍተኛ በመሆኑ ቁጥር እንዲጨመርላቸው ሁላ በመነጋገር ላይ እንደሆኑ ነው የገለጹት። ይሄም አሳሳቢ ነው። የክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ አመራር እንግዲህ አሁንም ይሄንን ነገር በጣም በጥሞና ማየት ይኖርባቸዋል። እንግዲህ ውድ ኢትዮጵያውያን ኦነግ መሳሪያ ፈቷል፣ ኦነግ ለአባ ገዳ መሳሪያውን አስረክቧል የሚባለው ነገር ሁላ በጣም የውሸት እንቅስቃሴ እንደሆነ ግልጽ ነው። በጣም የሚያሳዝን ነገር ነው በየቀኑ የምንመለከተው ነገር። የሀገር መከላከያ ሰራዊት እንግዲህ በአስቸኳይ ገብቶ ይሄንን አካባቢ መቆጣጠር ካልቻለ ከዚህ በላይ የከፋ ችግር ይፈጠራል እያሉ ነው ነዋሪዎችም። እንግዲህ ውድ ኢትዮጵያውያን ሰሞኑን ከጠቅላይ ሚኒስትር ጽፈት ቤት ቢሮ የተሰጠውን መግለጫ ስንመለከት የክልል ጸጥታን ተቋማት በተመለከተ በጋራ እየተሰራ መሆኑን ያብራሩት ሲሆን በፌዴራል የጸጥታ አካላት ክልሎች ፈቃድ ውጪ እንዳይገቡ እየተደረገ ነው ብለዋል። አስፈላጊ ሆኖ ሲገኝና ክልሎች ጥያቄ ሲያቀርቡ ብቻ የፌዴራል የጸጥታ አካል እንደሚገቡና ድጋፍ እንደሚያደርጉ በመግለጫው ተመልክቷል። በሌላ በኩል በሀገሪቱ በዋነኛነት ያለው ስጋት ምንድን ነው ተብሎ ለቀረበላቸው ጥያቄ የብሔር ፖለቲካ መሆኑን ያብራሩት አማካሪ ሚኒስትሩ ለዚህም በተለያዩ ባለድርሻ አካላት ፖለቲካዊ መፍትሄ ሊሰጥ እንደሚገባ ነበር የተናገሩት። በማሳየነትም በአሁኑ ወቅት የግል ግጭቶችን ወደ ብሔር እየተወሰዱ የተለያዩ የጸጥታ ስጋቶች እየተፈጠሩ መሆኑን በመጥቀስ ለዚህም ልዩነቶችን ማጥበብና መግባባትን መፍጠር ይገባል ብለው ነበር። እንግዲህ ውድ ኢትዮጵያውያን ይህ ህገ መንግስቱ የሚያዘው ነገር ነው። አንደኛ አሁን የመከላከያ ሰራዊት በቦታው ቁጭ ብሎ ንጹሃን ዜጎች እየሞቱ ሲሞቱ እያየ እንኳን አንድ ጥይት መተኮስ ወይም ደግሞ ወደ ሰማይ እንኳን ለማረጋጋት አለመተኮስ እንቅስቃሴ አለማድረግ ይሄ የህገ መንግስቱ ችግር እንደሆነ ይታወቃል። በአሁን ሰዓት ደግሞ ኢትዮጵያ አንድ ናት ከተባለ ይሄ ችግር በአፋጣኝ መቀረፍ ሲገባው ጭራሽ ምንም እንቅስቃሴ የማይታይበት ሴክተር ሆኗል። የኢትዮጵያ አንድነት አሁንም ከምንጊዜውም በበለጠ ስጋት ውስጥ እንደወደቀ መረጃዎች ያመለክታሉ። ውድ ኢትዮጵያውያን ሁላችንም እንግዲህ የዚህን ህገ መንግስት መስተካከል ወይም ደግሞ የዚህ ህገ መንግስት መሻሻልን አጥብቀን ካልሰራን በስተቀር የኢትዮጵያ ሀገራችን ሰላምና አንድነቷ አሁንም አሳሳቢ ነው እንላለን። እንግዲህ ውድ ኢትዮጵያውያን ኦነግ የሚባለው ቡድን ላይ የክቡር ዶክተር ጠቅላይ ሚኒስትር አብይ አመራር አስቸኳይ እርምጃ እስካልወሰዱ ድረስ አሁንም ይሄ ኦነግ የሚባለው ቡድን የዚች ሀገር ጠንቅ ሆኖ መቀጠሉ የማይቀር ነው። እንግዲህ ውድ ኢትዮጵያውያን ኦነግም ትላንትና መግለጫ ወጥቷል። ከዚህ ዝግጅት በኋላ ይዤላችሁ የምቀርብ መሆኑን አሳውቃለሁ። ይህ ከቶፕ ሚዲያ የሚተላለፍላችሁ አጫጭር የመረጃ ዝግጅት ነው። ኤፍሬም ሳሙኤል ነበርኩ። በሌላ ዝግጅት እስከምንገናኝ ቸርን ሰንብት። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።